ጤና ለአንድ ሀገር እድገትና ሰላም መሰረት ነው። ይህን እውን ለማድረግ ደግሞ ሌት ተቀን በስብ ስፔሻሊስትና ስፔሻሊስት ሐኪሞች ተክቶ የሚሰራው ዮኮ ክሊኒክ ነው። እንኳን ወደ ዮኮ ክሊኒክ በደህና መጣችሁ። ጤናችሁን አያሳጣችሁና ድንገት የጤና እክል ቢገጥሞ የምንሰጣቸው አገልግሎቶች የውስጥ ደዌ ህክምናና ምርመራ፣ የቆዳና የአባላዘር ህክምና፣ የህፃናት ህክምናና የእድገት ክትትል፣ እንዲሁም የማህፀንና የጽንስ ህክምና፣ የህፃናትና የአዋቂዎች ህክምና፣ የአንገት በላይ ህክምና፣ የአንጎልና የህብለሰረሰር ህክምናዎች፣ የማዋለድ አገልግሎት፣ መለስተኛና ድንገተኛ ቀዶ ህክምና እንሰጣለን። ክሊኒካችንን ለየት የሚያደርገው በዘርፉ ልምድ ባካበቱ ስፔሻሊስትና ሰብ ስፔሻሊስት ሐኪሞቻችን የተደራጀ መሆኑ። ይህ ድንገተኛ ክፍላችን ነው። ድንገት የጤና እክል ቢገጥሞ ድንገተኛ ክፍላችን 24 ሰዓት ሙሉ አገልግሎት ይሰጣል። ላብራቶሪያችን ዘመኑ በደረሰበት ቴክኖሎጂ ላይ መድረሱና በብቁ ባለሙያዎች የታጀበ መሆኑ ለየት ያደርገዋል። ምን ይሄ ብቻ? በዮኮ ክሊኒክ ዘርፈ ብዙ አገልግሎት በአንድ ቦታ፣ የልብ ህክምናና አልትራሳውንድ፣ የማህፀንና የጽንስ አልትራሳውንድ፣ ሁሉም የታዘዙ አልትራሳውንዶችን በዮኮ ክሊኒክ በአንድ ቦታ እንሰራለን። ከቤቶ ሆኖ ሐኪሙን ማማከር መታከም ከፈለጉ 7024 ዮኮ ዶክተር ብለው ይደውሉ። እንዲሁም ቀጠሮ ለማስያዝ 0974724 ላይ ወይም 7024 ላይ በመደወል ቀጠሮ ማስያዝ ይችላሉ። እናመሰግናለን።